በአሜሪካ የኮንግረስ ወይም ደግሞ የሪፐብሊካን የፓርላማ ተሳትፎ ላይ ሚና ያለው ትውልደ ኢትዮጵያዊ ነው ቴድ አለማየሁ። ከዚህ ጉዳይ ጋር በተገናኘ ትናንት ምሽቱን የጸጥታው ምክር ቤት ውሎን ሲከታተል ነበር እና በኢትዮጵያ በኩል የተነሱ ሀሳቦች እንደዚሁም ደግሞ በዋናነት የአፍሪካ ህብረት የአደራዳሪነት ሚና ጎላ ብሎ ወጥቶ አፍሪካዊ መፍትሄ የሚለው ጉዳይ እንዲተገበር በበርካቶች መነሳቱ ለኢትዮጵያ ትልቅ ድል ስለመሆኑ ነው አመሻሽ ላይ ከጣቢያችን ጋር ባደረገው ቆይታ የነገረን። አዎ እንግዲህ በጣም በሚያስደስት ሁኔታ ነበር የዛሬው ስብሰባ በዩናይትድ ኔሽንስ ሴኩሪቲ ካውንስል ውስጥ የተካሄደው። በትልቁ የሚያስደስተውና የሚያኮራውም ያው የኢትዮጵያ የሀገራችን ሚኒስቴር የውሃ ኤሌክትሪክና የኢሪጌሽን ሚኒስቴር ዶክተር ስለሺ በጣም በሚያኮራና በሚያስደስት ሁኔታ የኢትዮጵያን ኬስ ዲሊቨር አድርገዋል። ያ እንግዲህ ያው የተለያዩ ተቃዋሚዎችም ሀያል ሀገር የሚባሉት በሱዳን እና በኢጅፕት እጅ መጠምዘዝም ሆነ በጓሮ በመግባት የተለያየ ኢንፎርሜሽን ሰጥተው ለማሳመን ቢሞክሩም አት ኤንድ ኦፍ ዘ ዴይ ይሄኛው ኬስ በአፍሪካ ዩኒየን እና በአፍሪካዎች ራሳቸው ተወያይተው እንዲፈቱ የተስማሙ ሆኖ ነው ያየሁት። ያ ደግሞ ከመጀመሪያውም ጀምሮ እኔም ብሆን ያው በሶሻል ሚዲያ ብዙ አክቲቭ ሆኜ ስለዚህ ጉዳይ ስጽፍም ነበረ፣ በቴሌቪዥን በሬዲዮም አውርቻለሁ እዚህ ላይ። ስለዚህ ጉዳይ ከመጀመሪያውም ጀምሮ በአፍሪካ ዩኒየን በኩል ተነጋግሮና ተስማምቶ መጨረስ ያለበት ጉዳይ መሆኑን የዛሬ 3-4 ዓመት ጀምሮ ይሄንን የኔ ስታንድ ነበረ እና አሁንም ዞሮ ዞሮ ወደዛ ይሄድ መባሉ በጣም ትልቅ ድል ነው ለሀገራችን። ያ ማለት ኢትዮጵያ ምጭ ያን ነው የምትፈልገው። ቢሞላም ቢጎልም አፍሪካዎች ነን፣ ኢትዮጵያውያኖች ነን። ይሄ ችግር በአፍሪካውያኖቹ በኩል ተወያይተው መፈታት ያለበት ነው። ኢትዮጵያ መብት አላት የራሷን ሀገር ናሽናል ሪሶርስ የመጠቀም። ማንም ሀያል ሀገር ጣልቃ ገብቶ ሊያዛት አይችልም። ይሄ ደግሞ በእኛም ሀገር ሆነ በእኛ ባህል በእኛ ደም ውስጥ ተቀባይነት የሌለው ነው። እነዚህ እንግዲህ ብዙ የአፍሪካ ሀገር ጨቁኖ የኖሩ ትልልቅ ሀያል ሀገር የሚባሉት አሜሪካንም ሆነ ሌሎቹ አብዛኛውን የአፍሪካ ሀገር ገዝቶ የኖሩ ያ የገዢ ስሜትና ፖይዝን ወይም መርዝ ጭንቅላታቸው ውስጥ እስካሁን ስላለ ኢትዮጵያንም በዛ አይን ነው የሚያዩትና ያው የተለያየ በተለያየ አቅጣጫ ቢመጡም የእኛ ሀገር ህዝብ፣ የእኛ ሀገር መንግስት፣ ሚኒስትሮቻችንና አምባሳደሮቻችን ያንን ጌም የራሳቸውን ጌም ቀልብሰው ጥሩ ውጤት ሊያመጡ ችለዋል። ስለዚህ በጣም በጣም የሚያኮራ ነው። ቴድ አለማየሁ በዋናነት ከጉዳዩ ጋር በተገናኘ በሰጠነ ሀሳብ ኢትዮጵያን በቀጣይ የህዳሴ ግድቡን በተመለከተ ያላቸውን ትብብር አጠናክረው እንዲቀጥሉም ነው የሪፐብሊካን ፓርቲ የቀድሞ የኮንግረስማን ቴድ አለማየሁ በመጨረሻ ሀሳቡ አጽንኦት ሰጥቶ የገለጸው። ወደፊትም ሁላችንም የሁላችንም ኃላፊነት ስለሆነ ኢትዮጵያ ኖርም አልኖርንም፣ ዜጋ ቀየርንም አልቀየርንም፣ ይሄ ጉዳይ የሁላችንም ጉዳይ ነው። የኢትዮጵያዊ ጠቅላላ ከስር እስከ ላይ ከጎን እስከ ጎን ኢትዮጵያ ተወልዶ ኢትዮጵያዊ ነኝ የሚል ሁሉ የሚኮራበትና ታግሎ ተባብሮ መጨረስ ያለበት ጉዳይ ስለሆነ ይሄ ምንም የፖለቲካ ቀውስ ቢኖርም ሀገራችን ውስጥ ማናቸውም ኢትዮጵያዊ ይህንን የደገፉም መደገፍም አላቸው ይደግፋሉም ብዬ ትልቅ ተስፋ አለኝ። የሀገራችን ህዝብ ይጠብቅልን። ይሄ ትልቅ ድል ነው እና ኮንግራቹሌሽንስ።